ቤተሰቦች ዛሬ ይዤላችሁ የቀረብኩት የካይዘን የአመራር ሂደት ፍልስፍናን በሚመለከት ስልጠናን የስልጠና ዶክመንትን ለእናንተ ለማቅረብ ይዤ ቀርብ ያለው ካይዘን የካይዘን አጠቃላይ እይታ። እንግዲህ ካይዘን ሶስት ቃል ኪዳኖችን በንግባ በማለት ነው ቃል ኪዳን የሚያስገባን። የመጀመሪያው ቃል ኪዳን do not say it cannot be done, ሊከናወን አይችልም አይበሉ። ሁለተኛው do not fear failure, ውድቀትን አይፍሩ። ሶስተኛው do not deny the opinion of others, የሌሎችን አስተያየት አይናቁ። እንግዲህ ካይዘን ማለቂያ በሌለው ጉዞ ነው የሚመሰለው። የኔቨር ኢንዲንግ ጀርኒ ይባላል። እንግዲህ ካይዘን ምንድን ነው ስንል ካይዘን ከሁለት የጃፓን ቃላቶች የተመሰረተ የአመራር ሂደት ፍልስፍና ሲሆን ካይ ማለት ለውጥ፣ ዜን ማለት ደግሞ ተከታታይነት ያለው ማለት ነው። እንግዲህ ስለ ካይዘን ብዙ ምሁራን ብዙ ብለዋል። ከዛ ውስጥ አንዱ ዊሊያም ማሊ ነው። ዊሊያም ማሊ በጃፓን ሁለት ዋና ዋና ሃይማኖቶች እንዳሉ አስብ ነበር አለ። ይህም ቡዲዝም እና ሽንቶይዝም ነው። አሁን ደግሞ ሶስተኛውን እምነታቸውን አደርሽበታለሁ፣ ያም ካይዘን ነው አለ። እንግዲህ ካይዘን ባለቤት ወይም ካይዘንን የፈለሰፈው ፈላስፋ ማሳኪ ኢማ ይባላል። ይህም ምሁር እንደሚከተለው ስለ ካይዘን ይህን ብሏል። ካይዘን የካይዘን ፍልስፍና የአኗኗር ዘይቤያችን እንደ ስራ ህይወት፣ ማህበራዊ ህይወታችን እና የቤት ህይወታችን በቋሚነት የሚያሻሽል ነው ብሏል። ማሳኪ ኢማይ በመቀጠልም ካይዘን ከመልካም አስተዳደር በስተጀርባ ያለውን ጽንሰ ሀሳባዊ ፍልስፍና ባለፉት 30 ዓመታት በጃፓን ውስጥ የተገነቡት የእድገት ለውጦች በፍልስፍና በስርዓቶች እና በችግር መፍቻ መሳሪያዎች መካከል ያስተሳሰረ ክር ነው ብለዋል። እንግዲህ ካይዘን እንደ ምሰሶ የሚለው የመጀመሪያ ምሰሶ ነው። ከሶስት ዋና ዋና ምሰሶዎች የመጀመሪያ ምሰሶ ካይዘን እንደ ፍልስፍና ምን እንደሚመስል ነው የምናየው። ካይዘን በድርጅት ውስጥ የደንበኞች እርካታ ማሟላት እንዲችል ሁልጊዜ የምርትና የአሰራር ጥራትን ለማሻሻል ግብ በመያዝ የንግድ ስራዎችንና ሂደቶችን ለማሻሻል በድርጅት የሚደረግ ቀጣይነት ያለው ስራ ነው። ካይዘን ከፍተኛ አመራር፣ የመካከለኛ አስተዳዳሪዎች እንዲሁም የፊት መስመር ሰራተኞችን የሆኑትን ሁሉንም የድርጅት ደረጃዎች በመተባበር በተቀናጀ መልኩ በኩባንያዊ ሰፊ አሰራር መገንባትን የሚያስችል የአመራር ሂደት ፍልስፍና ነው። እንግዲህ ሶስቱም ተዋናዮች ቁርጠኝነት፣ እውነተኛ ተሳትፎ እና ተነሳሽነት ወሳኝ ጉዳዮች ናቸው። ካይዘን በተለምዶ የሁሉም ማሻሻያ ጥረቶች የፊት ለፊት መስፈር፣ የስራ ቦታ ላይ ባሉ ማሻሻያዎች ላይ አስፈላጊውን መሰረት የሚያስጥል ነው። ካይዘን የደንበኞችን እርካታና የድርጅቱን ስኬታማነት ለማሳካት በተመሳሳይ ጊዜ ማሻሻያዎች አስፈላጊ የጥራት ደረጃ፣ ምርታማነት፣ ወጪ እና አቅርቦት የሚመለከቱ ሁሉንም መስኮች ያካተተ ነው። ካይዘን በአንድ ድርጅት ወደ ከፍተኛ ጥራት እና ምርታማነት ማሻሻል በሚደረገው ፍለጋ ውስጥ ቀጣይነት ያለው ተለዋዋጭ እና በራስ ተኮር ልምድን ያካትታል። እንዲሁም የድርጅቱን ሁሉንም የሰው ኃይል አቅም እውን እንዲሆን ያበረታታል። የተቀናጀ አጠቃላይ የኩባንያ አቀራረብ የከፍተኛ አመራር፣ የመካከለኛ አስተዳዳሪዎች እና የፊት መስመር ሰራተኞች አጠቃላይ የኩባንያውን ድርጅቶች አጠቃላይ ተሳትፎን የሚጠይቅ ነው። በአነስተኛ ወጪዎች ስብስብ ማሻሻያ ለድርጅቱ ግቦች በሚያስችላቸው ነባር ሁኔታዎች ውስጥ ውጤታማነትን የሚያበረታቱ የስራ ቦታ ላይ የሚያተኩር የአሰራር ሂደት ለውጥ ነው። በካይዘን እና በሌ